ከሰሞኑ በአዲስ አበባ የከብት ወተትና የወተት ተዋጽኦች ተበክለዋል በሚል የወጣው መረጃ መሰረተ ቢስ ነው ተባለ በአዲስ አበባ ዙሪያ የሚገኙ የወተትና የወተት ተዋጽኦ ምርቶች በሻጋታ ምክንያት የሚፈጠር የአልፋ ቶክሲን መጠናቸው ከፍ ብሏል ይህም ከዓለም አቀፍ መስፈርት በላይ ነው በሚል ኢንተርናሽናል ላይፍ ስቶክ ሪሰርች ኢንስቲትዩት ያወጣው ሪፖርት ሳይንሳዊ መመዘኛዎችን አካቶ የተሰራ ለመሆኑን ሚኒስተሩ ጠቁሟል ተቋሙ ያሰራጨው መረጃ ወቅቱ የሚጠይቀው መሳሪያዎች ተጠቅሞ ያልተጠናና ሁሉንም ስፍራዎች ወካይ በሆነ መንገድ ያካተተ ባለ መሆኑ ተጨባጭነት ይጎሏል ነው ያለው ሚኒስትር መስሪያ ቤቱ መረጃው ከወጣበት ቀን ጀምሮ በርካቶችን የተሳሳተ አስተሳሰብ ውስጥ እየከተተ በመምጣቱም ከጤና ጥበቃ ሚኒስትር ከእርሻና ተፈጥሮ ሀብት ሚኒስትር ከአሳና እንስሳት ሀብት ሚኒስትር እንዲሁም ከኢንዱስትሪ ሚኒስትር የተወጣጣ ግብረ ኃይል አቋቁሞ ጥናት ማድረግን ጀምሯል ጥናቱ በዋናነት ከከብቶቹ እርቢ አንስቶ የሚጠቀሙትን መኖ የሚዳስስ የምርት ሂደትና ድህረ ምርትን የሚያካትት ነው በህብረተሰብ ጤና ኢንስቲትዩት የሚመራው ቡድን የሚያካሄደው ጥናትም የወተት ናሙና ሰብስቦ ላቦራቶሪ ገብቷል የጤና ጥበቃ ሚኒስትር የህዝብ ግንኙነት ኃላፊ አቶ አህመድ ኢማኑ በሰጡት መግለጫ አልፋቶክሲን የሚባል ኬሚካል ገና ከእርሻ አንስቶ የሚከሰት ነው እንጂ ድንገት በአንድ ቀን ወተትና የወተት ተዋጽኦን የሚበክል አይደለም ብለዋል ሆኖም መንግስት ጉዳዩን ቸላላለውም ነው ያሉት አቶ አህመድ ሚኒስትሩ ጉዳዩን አስመልክቶ ሁሉንም አካባቢዎች በካተተ መልኩ በዘመናዊ መሳሪያዎች እያካሄደ ያለው ጥናት ሙሉ ውጤት በሁለት ሳምንት ጊዜ ውስጥ ይፋ እስኪደረግም ህብረተሰቡ ባልተረጋገጠ መረጃ ከመረበሽ እንዲቆጠብም አሳስበዋል ይሁን እንጂ ጥናቱ እስኪጠናቀቅ ትክክለኛ ውጤት እስካልተገኘ ድረስ በመላምት ብቻ ህብረተሰቡ ወተት ይጠቀም አይጠቀም ማለት እንደማይቻል ተናግሯል ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው